እንባ ያለኝ ሆቴል ይሄ ነው በለሄ ላይ አይሽጡብኝ አያፍርሱብኝ ትንሽ ጊዜ ስጡኝና ሰርቼ ከፍላለሁ ስትል አሳዘነችኝ አባቢ አሳዘነች አው በጣም ካንቱ የሰው ካንቱ ሰው እኮ ችግሩን ሲናገር መፍትሄ ይገኝለታል አንተ ዝም ብለህ ልትወልድ ምጧ እንደመጣ አራስ ጥንቀዋለህ ሎዲና ወዲ ምንድነው ሆንከው ቆይኮ ባሻ ማህበረሰቡ የማይገባቸውን ስሚሰጣቸዋል ዘላዋና ተቸለ ፍጥ ይላሉ መውረጃቸው መከራኮ ነው ምን ያወራል እንዴ ሰውየው መንግስ ባለበት ሀገር እንደገና ሌላ መንግስ ሆኗል በለኛ በቃ በቃ ይሆኑ አዎ ይሆኑ በቃ አረበ ኢትዮጵያ ብላ አረበ ልጆቹ አረበ ኢትዮጵያ ብላ አረበ ምን ሴትዮ የሰው ገንዘብ ወስዶ በንባ መልሳለሁ ማለት ከሆነ ተሳስተሻል ይሄ ስራ ምንድነው የምትነግደው የፀሐይ ሞዴስ ፋብሪካ ነው የኮኮ ሆቴል ባለቤት ነኝ አብየት አፍታ አብየት አፍታ እንዴ አሁን እናንተ ናችሁ ኢትዮጵያ አፍታ አቋቋማችሁ አይቆም ደሞ አለባበስ እኮ አብየት አብየት አክሽን እኮ አይመነጥር አይቆልፍ እንደዚህ እ ደሞ አንተ ወርቀ ዘቦ ነው ሰዓት ማደለም አሁን እናንተ ናችሁ ኢትዮጵያ አፍታሞች መድረብ ዱቪያ